ይህ በየኛ ቲዩብ የሚተላለፍላችሁ የኛ እንግዳ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ ሰዎች ልምድና ተሞክሯቸውን ያካፍላሉ። በሀገራችን ክልል ውስጥም የራሳቸውን ነገር ያበረከቱ የምንላቸውን ሰዎች እንግዳ በማድረግ እያቀረብን የእናንተን የፕሮግራማችንን ተከታታዮች ጥያቄ በመቀበል ደግሞ ሰዎችን በእናንተ ጥቆማ መሰረት ማለት ነው እንግዳ እናደርጋለን። የዚህ ፕሮግራም የዛሬው እንግዳዬ ተዋናይት ሀናን ታሪክ ይሰኛል። ሀናን ታሪክ አሁን ወጣ ወጣ ወይም ደግሞ መታየት ከጀመሩ ተዋንያን መካከል ትጠቀሳለች። ከሀናን ጋር ጥሩ ጊዜ ይኖረናል። ከዚህ ከሴትነት ጋር በተያያዘ ብዙ ዳይሬክተሮች የሚታሙበት ነገር አለ። ሴቶችን ለሌላ ነገር መመኘት ወይም ደግሞ ጾታዊ ጥያቄዎችን ማንሳት ከዚህ ጋር በተያያዘ በጣም ብዙ ሴት ተዋንያን ስራውን እየተው ይወጣሉ እና አልፎ አልፎ አንዳንድ ዳይሬክተሮች ከዚህ ከስራውን ባሻገር ሌላ እልፍ ያለ ጥያቄም ሲጠይቁ ይታያል። ሴትነትሽን ካልተጠቀምን ወይም ደግሞ ከሴትነትሽ ጋር የተያያዙ የተለያዩ ጥያቄዎች፣ ጾታዊ ትንኮሳዎች ልንላቸው እንችላለን እና አንቺም ወጣት ነሽ፣ ረጅም ጊዜሽ አይደለም፣ 4 ዓመት ወይም 5 ዓመት ነው እና ምናልባት ከዚህ ጋር በተያያዘ የደረሰብሽ ነገር የለም ወይ? ወይስ የሚባለው ነገር ውሸት ነው? ብዙ ጊዜ ይላሉ ውሸት አይደለም። ግን እኔ እንዳልኩክ አሁን አይደለም፣ በፊት አላስቸገረኝም፣ አሁን ያን እያስቸገረኝ ያለ እንጂ በፊት እኔ አልፈራም፣ ለማደርገው ነገር አልፈራም። እሱንም ብከሰው ይሄ አለ አይደለ፣ ለመናገርም ለመጣላትም እንትን ነኝ እኔ። ኃይለኛ ነኝ፣ ይቅርታ ማለት አልችልም አይደል? እንደዚህ ማለት መብትን ማስከበር አይ ትችያለሽ፣ ግን መብቴን የሰው መብት አልነካም። ከነካኝ ግን አልነካም። እና እስከዛ ድረስ እንደዚህ አይነት ሰው ነበር፣ አሁንም ነኝ። ግን አንዳንዴ ይሁን ብለህ የምትለው ነገር አለ፣ እስቲ ደግሞ እስቲ ያልክ የምትለው ነገር ግን ይጎዳሃል። ከባድ ነው። በትክክል አለ እንደዚህ በትክክል አሁን ለሃና ይቅርታው በማቋረጤ ማለት ነው ንግግርሽን። ግን እንደው በነገራችን ላይ የዚህ ውይይት ዋነኛ ዓላማው አንቺ መተሽ ልምድና ተሞክሮሽን መናገርሽ፣ ከዛ በኋላ ደግሞ ከአንቺ ተሞክሮ ውስጥ ተመዞ የሚወጣ ነገር አለ፣ መልካም ነገር አለ። ባለፍሽባቸው መንገዶች ደግሞ እጅግ ከባድ የምትያቸው ነገሮች አሉ። እነዛ ከባድ የምትያቸው ነገሮች ሌሎችን ሊያስተምር ይችላል። ቀደም ብዬም ስናገረው ነበር እና ምናልባት ስም መጥቀስ ባይቻልብኝ ያጋጠመሽን ነገር ግን መናገር ይቻላል። ለምን መናገር አልፈልግም? ዝምታው ጥሩ። ግልጽ ነኝ እያልሽ ነበር። ግልጽ ነኝ ግን ትችዋለሁ፣ ይሄንን ነገር ትችዋለሁ። ግን እንዳለ እነግርሃለሁ። ግን የእኔ የደረሰብኝን ነገር ማውራት አልፈልግም። መልእክት እንደዚህ አይነት አልፎ አልፎ እንደዚህ አይነት ዳይሬክተሮች ይታያሉ። ዳይሬክተር ብቻ አይደለም ተዋናይም ሊሆን ይችላል፣ ፕሮዲውሰርም ሊሆን ይችላል። አታውቀውም ማን እንደሆነ። ብቻ አንተ ጥሩ ከሆንክ አንዳንዴ ጥሩ ነው፣ መጥፎ ነው ለእነሱ የጠቀምክ መስሎ ግን ራስን እየጎዳህ ነው ያለው። ይህንን አንደርስታንድ ማድረግ የማይችል ሰው ካለ በተለይ የሚመጡ ተዋንያን አሉ፣ እንደዚህ አይነት ችግር የደረሰባቸው ወይም የሚደርስባቸው ያሉ ተዋንያን ይኖራሉ። እና የምትያቸው ነገር አለ? የምትመክሪያቸው ነገር ካለ ምንድን ነው? ማለት የምችለው ጠንካራ መሆን ነው፣ አላማህን ማወቅ ነው። መጀመሪያ ስራ ይሄ ነው። ስራ ውስጥ ምን ማንኛውም ስራ ላይ ዶክተርም ሆንክ ምንም ሆንክ ችግሮች ይኖራሉ። ምናልባት አንዱ ዶክተር አንዷ ነርስ ሊያስቸግር ይችል ይሆናል። እሱን አለ በየትኛውም ሙያ ላይ ግን ምንድነው አላማህን አለመዘንጋ ነው። ለአላማህ ጠንካራ መሆን አለብህ። የፈለገ ነገር ቢሆን ስራክ እንዳይበላሽ መጣር ነው ያለብህ። የፈለገ ነገር ቢሆን ማለት ነው። ቢካውዝ እሱን ደግሞ ገብቷል። ስታሸንፍ ነው አሸናፊ ስትሆን ምንጊዜም ተፈላጊ ነው። ግን አሁን እንደዚህ ያደረገኝ ምናምን ብለህ ፌል የምታደርግ ከሆነ ማንም ውይ እንደዚህ ተደርጋ እኮ ምናምን ነው የምትባለው። ግን ጠንካራ ሆነ አሸንፈ ከተገኘ ግን ምንም ማድረግ ትችላለህ። በዚያም ነው ጠንካራ ምናልባት ይህንን ነገር የሚያደርጉ
በዚህ በሙያ ውስጥ ያሉ ሰዎች ሊኖሩ ይችላሉና ብዙም ጊዜ ይባላልና እንደው መታያቸው ነገር ካለ እነዚህም ሰዎች ከዚህ ነገራቸው እንዲታቀቡ እምትዩ ነገር ቢኖር ደስ ይለኛል። የኛ ቲዩብ የኛ እንግዳ ይሄንን መልእክት ያስተላልፋል። ሰው መውደድ መብት ነው። መብትክ ነው። የፈለከው ሰው መውደድ ማፍቀር ይችላል። ያንን ሰው ግን አፍቀረኝ ብለህ ማስገደል አትችልም አይደል? ይችላል አትችልም? አይቻልም። ፍቅር በግድ አይሆንም አይደል? ሰው አንዳንዴ ሰውነታችንን አንርሳላለሁ። ሰው ነክ አንተ ላይ እንግዲህስ ማትፈልገው ነገር ሰው ላይ ለማድረግ ስለ ፍቅር ስታነሺ አንድ ነገር ትዝ አለኝ። አሁን ያልሽው ነገር የሚገርም ነው። አንድ ሰው የፈለገው ሰው ማፍቀር ይችላል፣ ግን አፍቅሬ ማለት አይችልም ብለሻል። በቅርቡ አንድ የባህር ዳር ዩኒቨርሲቲ ተማሪ አንቺን አፍቅሮ ትምህርቱን መማር እንዳቃተው ሰምተናል። እንዲያውም በአንድ የሬዲዮ ፕሮግራም ላይ በቀጥታ ልጁን ስታዋሪውም ሰምቻለሁኝና ምናልባት ስለዚህ ነገር የምትዩ ነገር ካለ ልጁ በምን አይነት ሁኔታ ላይ ይገኛል? ልጁን ከዛ በኋላ አላወራሁት። ቃል ገብቼ ለ ነበር ምናልባት ይሄ አጋጣሚ እኔም ሌላ ሰው አፍቅሬ ቢሆንና እንደዚህ ትሬት ማድረግ የማይችል ከሆነ ሜቢ በጣም እጎዳለሁ እና በደንብ ነው ልረዳው የተዘጋጀሁት የነበረው። ግን ከዛ በኋላ የነበረ ምንም አይነት ግንኙነት ስላልነበረ ምንም መርዳት አልቻልኩም። አሁን ምን ላይም እንዳለ አላውቅም። ግን እርግጠኛ ነኝ ትምህርቱን እንደሚመረቅ በጣም እርግጠኛ ነኝ። ከዚህ በደንብ ነው የነገርኩት። ማለት አንድ ታይም በሆነ ማንም ሰው ያፈቅራል እኮ ማንም ሰው ጤነኛነት ነው እኮ ማፍቀር አይደለ? ሰው ግን ምንድነው ብልጥ መሆን አለብን። ስትወድ ራስንም መውደድ አለብን። በዛው ምንድነው የሚጎዳኝ በደንብ ማወቅ አለብን። ትምህርቱን የመጨረሻው ላይፍ ነው እንዳልኩኝ በትምህርት ብቻ ነው ያላምነው። ሌላ ነገሮችም ይኖሩሃል፣ ግን ትምህርት ቤተሰብህ ይጠብቅሃል። ይህ ሁሉ አመት የለፋበት ነው እና ከአንድ ዳር ማድረስ ጥሩ ነው። አገርም ይጠብቅሻል። አገርህም፣ ሁሉም ቤተሰብ፣ ሰፈር። ምናልባት ይሄ ወጣት በዚህ ሰዓት የእኛ ቲዩብን እየተከታተለ ሊሆን ይችላል፣ ይህንን ፕሮግራም ሊመለከተው ይችላል እና የምትዩ ነገር ካለ በእርግጠኝነት ይከታተሏል ብዬ ተስፋ አደርጋለሁ። የኮምፒውተር ሳይንስ ተማሪም እንደሆነ ሰምቻለሁ፣ ከኢንተርቪው ማለት ነው። ምናልባት ስክሪን ሴቨሩ ነሽ ምናምን በጣም ብዙ ነገር እና ይሄን ነገር በእርግጠኝነት ይከታተሏል ብዬ ተስፋ አደርጋለሁ እና የምትዩ ነገር መልእክት ካለ ከዛ ወደ ኤኒ ታይም። እኔ እሱን አሁን እኮ አይደለም አሁን ብቻ አይደለም በፊትም ስለው እኔ ሬዲ ነኝ ምንም ለማድረግ ለብሱ እሱን ብቻ ከዚህ ፈተና ማውጣት ነው የሚፈልገው፣ ምንም ነገር ቢሆን ማለት ነው እንጂ እኔ አሁንም እኔን ለማግኘት በፈለግከው ሰው እኔን ማግኘት በምችልበት ሰው በሙሉ እና እንዲያገናኙ እኔ በጣም ሬዲ ነኝ። ኢቨን ለምርቃት ፕሮሚስ ገብቼልሃለሁ፣ አሁንም አደርጓለሁ። አሁንም ተማር ግን እውነት ከምሬ ነው መማር አለበት። መልካም ሀናን ታሪክ፣ ውይይታችንን እንቀጥላለን። የእኛን ሀገር ፊልሞች እንዴት ታያቸዋለሽ? ከስቶሪ አንጻር ወይም ከታሪክ አንጻር፣ ከዝግጅት አንጻር፣ ከስክሪፕት አንጻር ወይም ደግሞ ከጽሁፍ አንጻር እንዴት ትመለከቻቸዋለሽ? በተለይ ቀደም ብለሽ ስትነግሪ እንደነበረው በእኛ ሀገር ፊልሞች ላይ ቅሪልሽ እንደነበረ ብዙ ሰውም የአማርኛ ፊልም መመልከትን እንደ ክላስ ያየዋል። አለማየት እንደ አንድ እንደ ክላስ እንደ ደረጃ ይታያልና ከዛ አኳያ የተለወጠ ነገር አለት ያለሽ? ስክሪፕቶቹን፣ ዝግጅቶቹን፣ ትወናውን እንዴት ታያቸዋለሽ? ጥሩ ነው ያለው። ጥሩ ነው። ምንድነው ትንሽ የስቶሪ መመሳሰል፣ እንደገና ደግሞ ለቢዝነስ ተብለው የሚሰሩ አሉ ሙቪዎች እና የእነሱ መብዛት
ወይ ፊልም ደፋ ወይ ፊልም ወይ ደሞ ኢትዮጵያ ፊልም ስትል ደሞ አንድ ደሞ የሚያስደነግጥ ይመጣል። አንድ ደሞ በስማም ደሞ ተሻሻለ ስትል ደሞ እንደገና ይሆናል። ችግሩ ምን ላይ እንደሆነ ይሄ ነው ማለት አልችልም በርግጠኝነት ምን እንደሆነ ስለማላቅ። ግን ጥሩም ነው ጥሩም አይደለም ባይ ነኝ። ግን ከበፊቱ የተሻለ ከበፊቱ ካሜራው አርቲስቶቹም አሪፍ አርፍ የመጡ ነው። ጥሩ ነው። ማንን ታደንቂያለሽ? ተዋናይ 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 ከኛ ሀገር ከሴትም ከወንድም እንደው ደስ የሚልሽ ትወናው በጣም ደስ ይለኛል። እኔ አበበ ባልቻን እኔ ትላልቆቹን በጣም አከብራለሁ አደንቃለሁ። አበበ ባልቻ በጣም ነው የምወደው የማደንቀው። ሙሉዓለም ግሩም ኤርሚያስ በጣም ጎበዝ ነው። ብርቱካን ብዙ ናቸው ብጠቅስልን። ብቻ ግን የሁሉም ጥሩ የሰራ አድናቂ ነኝ የሁሉም። በነገራችን ላይ አሁን የጠራሻቸው ተዋንያን አበበ ባልቻ፣ ሙሉዓለም፣ ብርቱካን፣ ግሩም ጥሩ የትወና ክህሎት አላቸው የሚባሉ ናቸው እና ያየሽበትን መንገድ በጣም ደስ ብሎኛል ወድጄዋለሁ። እና ቲያትር አይተሽ ታውቂያለሽ? አስያስገኘው ቲያትር ለማየት በጣም ብዙ ጊዜ ሞክሬያለሁ ግን አይቻላቅም። በጣም ሞክሬያለሁ በቃ ከበፊት በቃ ዛሬ ልሂድ ምናምን እላለሁ ወይ ከቲኬት ያልቅብኛል ወይ የሆነ ነገር ሆናል ነው። እስካሁን ግን አይቻላቅም ግን አያለ ቲያትር የፊልም እናቱ ነው ወይም ደግሞ ከዛ ነው የወጣው ነው የሚባለው። ያው ረጅም አመት ሆኖታል። ረጅም ነው በእኛ ሀገር እንኳን ቲያትር መሰራት ከተጀመረ 100 አመት ሆኖታልና ምናልባት ይሄንን ያልኩት ያለ ምክንያትም አይደለም። በተለይ የጠራሻቸው እነ ሙሉዓለም አበበ ባልቻ ከቲያትር የመጡ ናቸው። ወደ ውጭ ሀገርም ስንሄድ ከቲያትር የመጡ ተዋንያን ወደ ትወናው ዓለም ሲገቡ በጣም ጥሩ ናቸው ይባላል እና የቲያትርም ትወና ፊት ለፊት ከተመልካቹ ጋር ተገናኝተሽ የምታወሪበት እና አቅምሽም የሚፈተንበት ነው እና ምናልባት ቲያትር ለመስራት ወይም ደግሞ ቲያትር ላይ ካስት ሊያደርጉሽ የሚያስቡ አዘጋጆች ሊኖሩ ይችላሉ እና ገብተሽ መመልከት እንዳለብሽ ይሰማኛል። ምንም አይተሽ አታውቂም? ምንም አይቻላቅም። ጥሩ ቀደም ብለን ጥያቄዎቹን ስለሚይዛቸው ነው። እሺ ወደ በኋላ ላይ ተያያዥ ሌላኛው ጥያቄ እስቲ ደግሞ ወደ አንቺ የግል ህይወት እንግባ። ባለ ትዳር ነሽ ወይ? ልጆች አሉሽ ወይ? ቤተሰብ አለ ወይ? ይህንን በተለይ ፌስቡክ ላይ ብዙ የእኛ ቲዩብ ተከታታዮች ስለ አንቺ ማወቅ የሚፈልጉ ስለ ግል ህይወትሽ ማወቅ የሚፈልጉት ነገር እንዳለ ሲጽፉልን ነበር እና አሁን ያለሽበትን ሁኔታ ማወቅ ይፈልጋሉ። በምን አይነት ሁኔታ ላይ ነው ያለችው የሚል ጥያቄ እየተነሳ ነው እና እስቲ ለዚህ ምላሽ ብሰጭበት። ባለትዳር አይደለሁም፣ ልጆችም የለኝም፣ ግን እጮኛ ነኝ። በቅርቡ ለመጋባት ወስነናል ከእግዚአብሔር ጋር። ይህን ያለው አላገባም። መልካም። ሌላኛው አሁን ባለው ተጨባጭ ሁኔታ አሁን ባለው ሁኔታ ማለት ነው ፊልም ለመስራት እያሰብሽ እንደሆነ ሰምቻለሁኝ። አንድ ቦታ ላይ ማንብብ ያለውኝ እና ምናልባት ተሳስቼ ይሆን ፊልሙን እየጻፍኩት ነው የሚል ነገር ሰምቻለሁ እና ብችልና ብጽፍ በጣም ደስ ይለኝ ነበረ የምሰራውን ፊልም ጽፌ ብሰራ። ግን በደንብ ለሚችሉት ብሰጥ። አንዳንዴ ደግሞ አንተ ማችሎም ነገር ደግሞ አለ ለሚችሉት መስጠት አለብን። እሱን ለሚችል ሰው ሰጥቼ አይዲያዎች ደግሞ የኔን የምፈልገው እዚህ ፊልም ላይ እንዲገባልኝ የሚፈልጋቸው ሀሳቦችን ደግሞ ራሴ አምጥቼ
እንዲያረግልኝ እንዲጽፍልኝ እየተነጋገርኩኝ ነው ከእግዚአብሔር ጋር። በዚህ ሁለት አመት ፊልሜን ሰርቼ ጨርሳለሁ ብዬ አስባለሁ። ሀሳቡ ያው ያንቺ ነው ማለት ነው? ሀሳቡ የኔ ነው። የፊልሙ ስቶሪ ወይ ሲኒኦፕሲስ የኔ ነው የሚሆነው። ጭንቅላቴ ውስጥ አለ የሚል ነገር ማይቻለሁ። አዎ። ስለ ራስሽ ታሪክ ነው? ስለ ራሴ ታሪክ አይደለም። የሚገርመኝ አንድ ህፃን ልጅ አይቼ ነው ይሄ ሁሉ በቃ ስቶሪ የተመሰረተው። ልጅቷ ምን አይነት ልጅ ነች? የጓደኛዬ እንትን ነች፣ ያክስቱ ልጅ ነች። እብድ ነች። እብድ እና ሰፈር ውስጥ እንደሱ ኃይለኛ የለም። ስቶሪውን ደግሞ እንዳልነግር ምናምን እና እሷን አይቼ ነው በቃ ይቺ ልጅ ስታድግ ምን ትሆናለች፣ ምን ፈተና በጋጥማት እንዴት ታልፈዋለች የሚለውን ለማሳየት ሞከራለሁ። እስቲ የሞከርኩ ነው። ሀሳቡ እየተብላላ ነው እየተብላላ ነው። ምን ደረጃ ደርሷል? ምናልባት የእኛ ቲዩ የእኛ እንግዳ የሚከታተሉ ይህንን ፕሮግራም የሚከታተሉ የእኛ ተመልካቾች አሉ እና ይጠብቃሉ። ከዚህ አኳያ ምን ላይ ደርሷል? በስንት ጊዜ ውስጥ? ቅድም በሁለት ዓመት ብለሻል እና ከባድ ነው እንደዚህ ለውሳኔ። እኔ ግን በእርግጠኝና ሰርቼ እንደማሳያቸው እርግጠኛ ነኝ። ግን ምን ያህል ጊዜ ፍጅብኝ፣ ምክንያቱም ደግሞ መስራትም አለብኝ የራሴንም ስራዎች መስራት ስላለብኝ ሙቪዎች ሊመጡልኝ ይችላሉ፣ ሀገር መውጣት ሊኖር ይችላል ምናምን። ይሄ ታይም ነው ማለት አልችልም፣ ግን በእርግጠኝነት ሰርቼ ገንዘብ ያለው ሁሉ ፕሮዲውሰር መሆን ይችላል። አንድ ሰው መተወን ስለፈለገ ሁሉ ተዋናይ መሆን ይችላል? እዚህ ላይ ያንቺ አመለካከት ምንድን ነው? ገንዘብ ያለው ፕሮዲውሰር እኛ ሀገር ትንሽ የብር ችግር አለ። ሎ በጀት ነው ያለ። ሶ ፕሮዲውሰር መሆን የሚቻል ይመስለኛል። ብርህና ኢንቨስት የምታደርገው አንድ ነገር ላይ ብርህን ኢንቨስት ማድረግ ማንም አይከለክልም አይደለም። የትወናው ደግሞ ይሄ ቀረጻ እንዲሳካ ኤሊያና ሆቴል ፍቃድ ሰጥቶን በሆቴል ውስጥ ቀረጻውን እንድናረግ ስለፈቀደልን በእናንተ በፕሮግራማችን ተከታታዮች ስም ኤሊያና ሆቴልን ከልብ እናመሰግናለን።